ተናተልን ተመልካቾቻችን ዜና በመከካን ከቀርባለን መረጃና ደህንነት አገልግሎት በተለያዩ የሀገሪቱ አካባቢዎች የተከሰቱ የሰላም መደፍረቶችና ግጭቶች እንዲፈቱ ህብረተሰቡ በሰላም ሞቶ እንዲገባ ከተለያዩ የሰጥታ አካላት ጋር በመገናጀት በርካታ ስራዎች በማከናወ ላይ እንድምገኝ ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን ገለጡ አገልግሎቱ ለመገናኛ ብዙሀን በላኮም መረጃ እንዳመለከተው የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴን የአገልግሎት መስሪያ ቤቱ የተለያዩ የስራ ክፍሎችን ተዘባብሮ በመጎኝነት በቀጣይ ስምረቶች ዙሪያ የስራ መመሪያ ሰጥተዋል የተቃውሞ ሰራተኞች ና አመራሮች የንባራቸውን ቁርጠኝነት ከፍተኛ ነበር ያሉት አምባሳደር ሬድዋን የመጡ ለውጦችን አጠናክሮ ለመቀስቀል ቅንጅታዊ ስራን አበክሮ መቀጠል ያስፈልጋል ብለዋል የኢትዮጵያ አየር መንገድ ከአሜሪካን ፕሬዚዳንት ጆ ባይደን የፕሬዚዳንቱ የህይወት ዘመን ሽልማት ተበረክቶለታል። ሽልማቱም በዩናይትድ ስቴትስ ውስጥ ለሚገኙ የማህበረሰብ ክፍሎች የተሰጠ የላቀ አገልግሎት ቅና የሚሰጥ መሆኑን ተገልጿል አየር መንገዱ በዚህ ረገል ላበረከተው ዘርፈ ብዙ አስተወጽኦ የፕሬዚዳንቱ የህይወት ዘመን ሽልማት እንደተበረከተለት የኢትዮጵያ አየር መንገድ የተገኘ መረጃ ያመልክታል የኢትዮጵያ ብሔራዊ ባንክ የግል የውጭ ምንዛሪ ቢሮዎችን ለመክፈት ለሚፈልጉ የስራ ፈቃድ ማመልከቻ መቀበል ጀመረ የኢትዮጵያ ብሔራዊ ባንክ ከአምሌ 22 ቀን 2016 ዓ.ም ጀምሮ ስራ ላይ የዋለው የውጭ ምንዛሪ መመሪያ ቁጥር 01 2016 መሰረት የግል የውጭ ምንዛሪ ቢሮ ለመክፈት የሚፈልጉ የስራ ፈቃድ ማመልከቻ እንዲያቀርቡ ጥሪ ያቀርባል። በገበያ ላይ ተመስርተው የውጭ ምንዛሬ በጥረ ገንዘብ መሸጥ እና መግዛት የሚፈልጉ የግል የውጭ ምንዛሪ ቢሮዎች እንዲቋቋሙ በተፈቀደው መሰረት የኢትዮጵያ ዜግነት ያላቸው በሀገር ውስጥ ሆነ ከአገር የሚኖሩ እንዲሁም የሌላ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን የውጭ ምንዛሪ ቢሮ መስፈርቱን አሟልተው ከብሔራዊ ባንክ ፈቃድ ሲያገኙ መክፈት እንደሚችሉ ተገልጿል በአዲስ አበባ ከተማ አስተዳደር የጉለሌ ክፍለ ከተማ ከህገወጥ ነጋዴዎችን የወረሰው 8 ሺ ሊትር ዘይት ለአስር ሸማቾች ህብረት ስራ ማህበራት አከፋፈለ የፌዴራል መንግስት ከአምሌ 2 2016 ዓ ጀምሮ ተግባራዊ ያደረገው ኢኮኖሚ ሪፎርም ተከትሎ ያልተገባ ጥቅም በመሻት ጥቅት ነጋዴዎቹ መሰረታዊ የፍጆታ እቃ ላይ ህጋዊ ተግባር እየፈጸሙ ነው ብለዋል የፍለ ከተማው ንግድ ቢሮ አላፊ ፍለ ከተማው እስከ ወረዳ በጥምረት የተቋቋመው ግብረ ኃይል ባደረገው ክክትል በመጋዘን የተቀመጠ 80 ሊትር ዘይትን ጨምሮ የምግብ ሚያዝንም አስታውቋል የሲዳማ ክልል የመንግስትና የፓርቲ አፈጻጽም ግምገማ መድረክ በአዋሳም ተጀመረ በመድረኩ በ2016 ዓመት በፓርቲና በመንግስት የተፈጸሙ የልማት የመልካም አስተዳደርና የዲሞክራሲ ግንባታ ስራዎች አፈጻጸምና እቅድ በጥልቀት እንደሚፈትሽ የክልሉ ብጽግና ፓርቲ ጽፈት ቤት ኃላፊ አቶ አብርሃም ማርሻሎ ተናግሯል። በክልሉ በአጠቃላይ ስራዎች ላይ ሀላፊነታቸውን ያልተወጡ አመራሮች በመለያት ተጠያቂነት ለማስፈን ስራ እንደሚከናወን አቶ አብርሃም ግልጸዋል። በመጨረሻም የኢትዮጵያ አገራዊ ምክክር ኮሚሽን በአረር ክልል በመጪው ቅዳሜ የአጀንዳ ማሰባሰብ የምክክር መድረግ እንደሚጀመር ገለጸ ናሀሴ አራት ቀን 2016 ዓ የሚካሄደው የአጀንዳ ማሰባሰብ የምክክል መድረግ አስመልክቶ ኮሚሽነሩ ኮሚሽነሮችን አምባሳደር ማህመድ ድሬንና ኮሚሽነር ተገኘ ገጡ ከተማ መግለጫ ሰጥተዋል አምባሳደር ማሙድ ድሪር በምክክር መድረጉ ለተከታታይ ስድስት ቀናት የሚካሄድ ሲሆን በክልሉ አጀንዳ የማሰባሰብ የምክክር ምዕራፍ ሂደቱ ከአንድ ሺ በላይ የተለያዩ ባለደሻ አካላት ተወካዮች እንደሚሳተፉና በምክክል መድረኩ የሚነሱ ሀሳቦች በክልል ደረጃ የሚፈቱት እንዲፈቱ በሀገር አቀፍ ደረጃ በምክክሩ መቅረብ ያለባቸው የጋራ መግባባት በሀገራዊ ምክክሩ እንደሚቀርቡ ተናግረዋል ዘናብ አበቃ ከቀሪ ፕሮግራሞቻችን ጋር መልካም ቆይታ